በዓሉን እስከማውቀዉ ከስብሀት ገብረእግዚአብሔር ነሐሴ 1983 ከሞላ ጎደል ስለ ደራሲ በዓሉ የታወቀውን ትጪ ስለ ሰውየው በግል ማውቀውን አንድ ሁለት ነገር ልሰንዝር። ትምህርት ሚኒስቴሩስ በመሰራበት ጊዜ በዓሉ የመነን መጽሔት አዘጋጅ ነበር። አንድ ቀን መንገድ አገኘኝና የቢሮ ስራች እኮ ነው ለምንኛ ጋመተ በመትወደው በስነ ጽሑፍ መስካት ተሰማራ ማይሻልም? እነተም ይሻላል አልኩና ተዛወርኩ። አንድ ቀን አፎርቅ ተክሌ ቤት ሄድና አነጋግረው ቆንጆ ነገር ጻፍስቲ አለኝ። እኔ እንደሱ አይነት ዝነኛ ታላቅ ሰው ማናገር አይሆንልኝም መፈራለሁ። አፎርቅ እንደዚህ አይነት ሰው አይደለም ብታናገረው ተወደዋለ። እንዲያውም ተነሳብረን እንሂድ ሄድን። እነተም አፎርቅን ስትዋወቀው በጣም ወደድኩት። ጨዋነትና ትህትና የተላበሰ ደስ የሚል ሰው ነው አገኘሁት። ለሁለት ሰዓት ያክል አወራሁት። ያን ጊዜ ገና ሜትር አርቲስት አልተባለም። የጻፍኩትን ለአፎርቅ አስነበብኩት። እኔም እሱም በጣም ወደድናት የጻፍኳትን። ከታተመ በኋላ ያዋለው ለካንስ እኔም አፎርቅም ሳናውቅ ባሉ ፎቶግራፍ አንስቶ ኖሮ ፎቶግራፎቹ ከኔ ጽሑፍ ይበልጥ ያምራሉ። ካሜራ መያዙን እንኳ አላወቅንም ነበር። ፍቅር እስከ መቃብር ታተመና ስናነበው እኔም ባሉም ተነሸጥን። በዚያ ወጣት ዕድሜያችን ያ መጽሐፍ ደስታም ትምህርትም ሰጠን። ወደ ክብራቱ አዲስ አለማየሁ ቢሮ ወሰደኝና ካስተዋወቀም በኋላ ለመጽሔታችን ስለ ፍቅር እስከ መቃብር ሊያነጋግሮት መጥቷል ሲላቸው 400 ገጽ ሙሉ የለፈለፍኩት አነሰና የባሰ ልታስለፈልፈ ይመጣህ አሉኝ። አቤት እንዴት ነው የወደድኳቸው! ሰውየው ከመጽሐፋቸው የሚበልጥ ቆንጆ ናቸው። ደግሞ ፍንጭት ጥርሳቸው በፈገግታ ብልጭ ሲል በዚያ አይነት ለሁለት እየሆነን ፊታውራሪ ተክለዋሪያትን ሄርና ሄደን እስክንድር ቦጎሲያንን አቶ አዲስ አለማየሁንና ሌሎችንም እያነጋገርን ሰርተናል። በበኩሌ እንዳየሁት በዓሉ ግርማ ጨርሶ ማይከብድ አብረውት ለመስራት በጣም የሚስማማ አለቃ ነበር። የጭፍራውን ጉድለት ወይም ደካማ ጎን አይቶ የሚነቅፍ ሳይሆን ያንን ጉድለት የሚያሟላ ወይም የሚያካክስ አለቃ ነበር። በዓሉ የአዲስ ዘመን ጋዜጣ አዘጋጅ ሳለ ከጋዜጠኞቹ አንዱ አስቸገረው። ጥጋብ የሚሉት አይነት ማስቸገር። አንድ ቀን የዘመን አባላት ሁሉ ተሰብስበው በዓሉ ስብሰባውን ይመራል ወይም ለመምራት ይሞክራል እንበል። ያ ጋዜጠኛ አጉል እያቋረጠው እንደ መሳደብም እንደ መዝለፍም እያደረገ አስቸገረው። በዓሉ በትዕግስት እንደምንም ስብሰባውን ጨረሰ። ስብሰባውን ሲበትን ያን ጋዜጠኛ አንተ ቆይ እማናግርሃለኝ አለው። ቆየ። በዓሉ ተነስቶ በሩን ዘጋ፣ ቆለፈው፣ ኮቱን አወለቀ። እናም ጋዜጠኛውን በጥፊና በቦክስ አነጋገረው። ደብደቦት ሲያበቃ በሩን ከፈተለት፣ ጋዜጠኛው ወጣ። ከዚያ በኋላ ማስቸገሩን ትቶ የበዓሉ ዋና ወዳጅ ሆነ። እንደ ተራ አለቃ ቢሆን ኖሮ ግን በዓሉ ያንን ጋዜጠኛ የሚነቅፍ የሚዘልፍና ከደሞዙ ላይ የሚቆርጥ ደብዳቤ ጽፍለትና ያ ደብዳቤ የሰውየውን ፋይል ይበክለውና ሁልጊዜ የሚከተለው ጥቁር ነጥብ ይጥልበት ለወደፊት እድገቱ እንቅፋት ይሆንበት ነበር። ይህንንም ተገንዝቦ ነው ያ ሰውዬ ለበዓሉ አድናቆት ያደረበት። ለውጡ እንደመጣ ሰሞን ያኔ ገና አብዮት አልሆነም ነበር። በዓሉ የአዲስ ዘመን ጋዜጣ አዘጋጅ ነበር። የድሮቹና አዲሶቹ ስልጣንን እንደ ገመድ እየተጓተቱ ሳለ ጋዜጣው እንደ ምዕራብ አገሮች ጋዜጦች የልዩ ልዩ ወገን ድምጽ ይሰማበት ነበር። አንድ ቀን ደጃዝማች ጻይንቁ ስላሴ በዓሉ ቢሮ መጡ። ሁለት ግድንግድ አሽከሮች አስከትለው በትናንትናው ዘመን ውስጥ እሳቸውን የሚያስቆጣ ጽሑፍ ወጥቶ ነበር። በሩ ተዘጋ። በዓሉ ቆመና እንዲቀመጡ ጋበዛቸው። አንተ ነህ የጻፍክ? አሉት። እኔ እንኳን አይደለሁም፣ ግን አዘጋጅ እንደመሆኔ በእኔ ኃላፊነት ነው የሚወጣው። ውሸትም ስተትም ወልቶበታል። የስም ማጥፋት ዘመቻ ነው። መልስ ሊሰጡበት እኮ ይችላሉ። መልስ ብሰጥ ጽፈት አወጣዋለህ? አሁን በረጅሙ አነጋገሩትና ሄዱ። ጽሑፋቸውንም አወጣው። በነጋታው ተመልሰው መጡ፣ ማንንም ሳያስከትሉ። ላመሰግነ ነው የመጣሁት፣ ቃሉን የሚጠብቅ ሰው ብዙም አይደለም አሉት። ቡና እየጠጡ በረጅሙ አወቁ። ልክ ልጆች ሆነን ማታ እንደምንሰማው ተረት ነበር። አያ ነብር ፍየልንና ቀበሮን መጥቼ ከመበላችሁ መታችሁ በመራችሁ ይሻላችኋል ብሎ ይልክባችኋል። ፍየል ምህረት አገኛለሁ ብላ ስትመጣ ቀጨም፣ ቀበሮ ግን ሞኝን ፈልግ ብሎ ጠፋ። ደርጉም የቀድሞ ባለስልጣኖችን መጥቼ ከሚይዛችሁ መታችሁ እጃችሁን ብትሰጡ ይሻላችኋል አላቸው። ብዙዎቹ እየመጡ እጃቸውን ሰጡ። ደጃዝማች ጸሐዩ ግን ሞኝን ፈልግ ብለው ተሸፈቱና ሲዋጉ መራቤቴ ላይ ሞቱ። ለሄዱ ሲሉ ታዲያ በዓሉ ቢሮ መጥተው ተሰናበቱት። በዓሉ የማስታወቂያና መርሃ ብሔር ቋሚ ተጠሪ ያለ ነጭ ሽብርና ቀይ ሽብር የተባሉ ማዕቶች መጡ። አንዱ የሜሶን አባል እዚያ መስሪያ ቤት ውስጥ የሚገደሉ የአራት ሰዎች ስም ዝርዝር አዘጋጀ።
የመጀመሪያው ስም ባሉ ግርማ ነበር። ደግነቱ ግድያው ሳይፈጸም ሜሶን ራሱ ጉድ ፈላበትና እነ ባሉ ተረፉ። ባሉ ሰውየውን ታዘበው እንጂ ወዳጆች ነበሩና የቂም በቀል እርምጃ አልወሰደበትም። እንዲያውም ሰውየው ዘውውር ሲጠይቅ ባሉ ወዲያው ፈቀደለት። እኔ ሳውቀው ባሉ እንዲህ አይነት ሰው ነበር። እኔ እንደማውቀው ከሆነ የኢትዮጵያ ዜና አገልግሎትን የመሰረተው ባሉ ግርማ ነው። እሱ ቋሚ ተጠሪ ያለ የዜና አገልግሎት ኃላፊ ሚስተር ኤሽዋራን የሚባሉ አማርኛን ከእንግሊዝኛ እኩል የሚችሏት ኢትዮጵያን ምናልባትም ከኛ ይበልጥ የሚወዷት ህንዳዊ ነበሩ። ሀበሻ አግብተው ወልደው ሀበሻ ሆነው የቀሩ ሰውዬ ለኛ ለዜና አገልግሎት ሰራተኞች አለቃችን ብቻ ሳይሆኑ አባታችንም ጭምር ነበሩ። ደግሞ ታይፕራይተሯን ሲመቷት ከፒያኖ ይበልጥ ትፈጥናለች። ማታ ወደ 1 ሰዓት ላይ ባሉ ወደ ዜና አገልግሎት ይመጣና ከሚስተር ኤሽዋራን ጋር ስለ ስራ ጉዳይ ለጥቂት ደቂቃዎች ከተነጋገሩ በኋላ ይዞኝ ይወጣል። በቮክስዋገን መኪናው ወደ ዞትር የመጠጥ ግሮሰሪያችን ሄድን። መኪናውስ ሆነን እናዛለን። ቦዩ የባሉን መኪና ያውቃታል። ይሮጥ ይመጣል። አንድ ብር ጉርሻ ይሰጣዋል። የታወቀ ነው። ሌላው የዚያ ቦታ የባሉ ደንበኛ አንድ አይነ ስውር ለማይ ነበር። ለሱም ሁሌ አንድ ብር ይሰጣዋል። አንድ ማታ ባሉ ይሄ ሰውዬ እኮ እውር አይደለም ለማኝም አይደለም እኔን የሚሰልል የደህንነት አባል ነው አለኝ። እናቱን ታዲያ ለምን ልክልኩን ነገረ ገደል ግባ አትለውም? የምን ብር መገበር ነው አልኩት ገንፈል ብዬ። የማውቀውን ሰላይ ካባረርኩ እኮ የማላውቀውን ሰላይ ተኩብኛል ያላወቅኩት ይምሰለው አለኝ። ሳይነቁበት ነክቶባቸው ኖሯል። በልብ ያለቻ ጭንቅላት ሳልል አልቀርም። ያንንም ካላልኩት አሁን እላለሁ። እዚያች ቮክስዋገን ውስጥ እየጠጣን ስንጫወት አንዳንድ ቀን ሌሎች መሰሎቻችን የሚጽፉ የሚያነቡ ማለቴ ነው ይመጡ ነበር። ቮክስዋገን ውስጥ 3ም 4ም 5ም የምንሆንበት ጊዜ ነበር የተደጋገመ ጊዜ። ታዲያ ሞቅለንና መጠጡና ጨዋታው የሞቅ ሞቅ ሞቅታ ያሞቁን አንዱ ተሽከዳድሞ መናገር ሲጀምር አንዱ አፈን በማር ሊያዘውና ብሎ ንግግሩን ሲነጥቀው ሌላው ደግሞ ከዚህኛው ሲነጥቀው ባሉ ዝም ብሎ ያይናል ያዳምጠናል። ከጸባሪያቱ መልካቸውና ድርጊታቸው ቁልጭ ብሎ እንደሚታየን ያስታውሰን። እኛ በድምጽም በጅም በሐሳብም ስንወራጭ እሱ ረጋ ብሎ ፉት ያለ ያየን ያዳምጠናል። ተፈላጊ ደራሲ ጸባይ ባሉ የቀይ ኮከብ ጥሪን በሚጽፍባቸው ወራት ወይንስ ሳምንታት ልበላቸው ብዙ ጊዜ አብረን እንሆን ነበር። ቀንቀን ቢሮ በቀላለው ትናንት ወይም ባለፉት 2-3 ቀናት የጻፋቸውን ይሰጠኝና እሱ ስራውን እየሰራ እኔ ምዕራፉን ወይም ገጾቹን አነባለሁ። ስጨርስ እንወያይባቸዋለን። ደስ ይያለኝ ከመአነባቸው ጥቂት ያማርኛ ደራሲያን አንዱ ስለነበረ እኔ አንባቢ አንተ ደራሲ አሁን እዚህ ላይ እንነጋገር የሚል አይነት ነበር የኔ አቋም። የሱ ደግሞ በፈገግታና ራስ በመነቅነቅ ይገለጻል በላችሁ። ብዙ ተፈጥናል ስትጽፍ በኋላ እንደገና የምትጽፈው ቢሆን እንኳን ጥሩ ነበር። አንተ ግን እንደገና አትጽፈውም። ለነገሩም አይዋጣልሃል። በጣም ጥሩ ልቦለድ። ኦኬ እኔ የምለው ግን ወይ ያንዳንዷን ምዕራፍ ትንሽ ቀስ ይያልክ ብትጽፋት ወይም ሁሉንም አንዴ ከጻፍክ በኋላ ድጋሚ ብትጽፈው ያ በጣም ጥሩ የሆነው ልቦለድ ታላቅ ይሆን ነበር። የምለው በሚገባ ገብቶታል። በፍጥነቱ ላይ ግን ልዩነት አላመጣም። አሳጠርኩላችሁ እንጂ አንዳንዴ ሙግት ላይ ወይም በልዩ ጆሮ የሚሰሙት ጩውት ላይ ማለቴ 100% የሚመስጠን ጨዋታ ላይ እንዳለን ስልኩን ያነሳና ሃሎ ይላል። እኔ እንኳን ስልኳ ስትደወል አልሰማዋትም ነበር። ቀስ ብሎ የሚጠሩ ጨዋታ ቴሌፎኖች አይነት ኖራለች። አሁን ታዲያ ፋይሉን ወደ እንትን ክፍል ልከዋለሁ እኮ ካጣው መልሰ ደውልልኝ ብሎ ስልኩን ይዘጋና ወደ እኔ ዞር ብሎ ጨዋታችንን ልክ ወደ ነበረችበት ይመልሳታል። እቺ ተፈጥሮ በጣም ተደንቀኛለች። እስካሁን የማውቀውን ነገርኳችሁ። ቀጥዬ የሚሰማኝን ልናገር። ስለ ስሜት ጉዳይ ደግሞ ለምን ተብሎ አይጠየቅም። ልቦለድ ሲጽፉ ጥበብና ልፋት አለ። ባሉ ልፋቱን ያሳንሳል። በአብዛኛው ገጸ ባህሪያት አይፈጥርም። የሚያውቃቸውን ሰዎች ነው ገጸ ባህሪያት የሚያደርጋቸው። በአንድ በኩል እውነት አለው። ያ መፍጠር የማይታክተውና ከደራሲው አስበልጦ የሚፈጥረው እግዚአብሔር የፈጠራቸው እያሉለት ምን አለፋይም ብሎ ነው ፈጠራም የሄደው። እንግዲህ ባሉ ገጸ ባህሪያቱን ከእግዚአብሔር ይረከባቸውና የሚቀጥለውን ኑሯቸውን ባሉ መጽሐፍ ውስጥ ይኖሩታል። ራሱ የሚፈጠራቸው ገጸ ባህሪያትም አሉ። ከእግዚአብሔር የተዋሳቸው የሚሆኑ ራሱ የፈጠራቸው መጽሐፍ ውስጥ እኩል የተዋጡ ናቸው። ባሉ ልቦለድ መጽሐፉን ቢቀጥል ኖሮ ባይቀጭ ኖሮ የድሜ ብስለት ቢሰጠው ኖሮ 1-2-3 ታላላቅ ልቦለዶችን ይሰጠን ነበር። ቀረብን። ይህን ለማናቤት ይባላል። ባሉ ልጁን ለማሳከም ወደ ውጭ አገር ሊወስዶ ይፈልግ እንደነበር አውቃለሁ። እኔ እንደመሰለኝ ባሉ ኦሮማይን የጻፈው
እንደሚባለው መስዋዕት ለመሆን ወስኖ ሳይሆን ከመጽሐፉ በሚገኘው ገንዘብ ልጁን ለማሳከም ፈልጎ ነው። ስለዚህ ጉዳይ ከመቆጨትና ከመናደድ አልፈን ምንም የምንፈይደው የለም። ኮሚኒስቶች በፕሮፓጋንዳ በጣም ያምናሉ። የማስታወቂያ ሚኒስቴር ደግሞ ቀዳሚ ስራው ፕሮፓጋንዳ ነው። ስለዚህም ባሉና ጓድ ሊቀመንበር መንግስቱ ቅርብ የስራ ግንኙነት ነበራቸው። ይግባቡ ነበር። የዚያድ ባሬን ወራሪ ሰራዊት የኛ ሰራዊት እየነዳው ሄዶ ጅጅጋ ገባ። ትልቅ ድል ነበር። ጓድ ሊቀመንበር ለባሉ የመስራቹን በስልክ ነገሩትና በመገናኛ ብዙሃን የሚነበብ ጽሑፍ እንዲያዘጋጅ አዘዙት። ጻፈና ነበበላቸው። ጓድ ባሉ፣ ባንዲራችን ካራማራ ተራራ አናቱ ላይ ተተክላ ትውለበለባለች ብለሃል። እኛ የተከልናት ታች ነው ጅጅጋ ውስጥ። ጓድ ሊቀመንበር፣ እኔ የታየችኝ ተራራው ላይ ነው። አናወርዳት፣ እዚያው እኔ የተከልኳት ቦታ ትውለብለብ። እሺ እዚያው ትሁንልህ አሉት ጓድ ሊቀመንበር እየሳቁ። ኦሮማይ ውስጥ የተሳሉት ጓድ ሊቀመንበር በዓሉ በጣም እንደሚያደንቃቸው ያስታውቃል። ምን ዋጋ አለው እሳትና ንጉሥ ከሩቅ ይሞቅ ከቅርብ ይፋጅ ነው። ¶¶